ከዛ በመቀጠል ግን ስለ ግጥም ብዙ ሙቀት ባይሆነኝ መጠነኛ ነገር ልበል። አንድ ከግጥም ባህል ያመካከል አንዱ የዘመኑን መንፈስ መግለጽ ነው። ይሄ ዘመን እንዲህ አይነት ባህሪ አለው ይላል። ምክንያቱም ዘመን ተሻግሮ ልጆቻችን ልጆቻችን ይህንን ግጥም በሚያነቡበት ጊዜ ለካ ያ ዘመን እንደዚህ አይነት ነገር ነበረበት የሚልን መልእክት ያስተላልፋል እና ግጥማቸው ውስጥ እነዚህ ነገሮች መዳሰሳቸው በጣም ደስ ያሰኛል። ከጊዜው ጋር መሄድ ችለዋል ማለት ነው። አንድ ገጽ 26 ላይ ካለ የመሐመድ እድሪስ ማሚላ ግጥም አነባለሁ። አይድንም እንደ ዘበት ነው ወይ ከሻሃዳ ከሌ በተውሂድ አጎዛ ሰያፍ የተጻፍ ነው። አላሁ አክበር ብለን በጌታችን ጥራት ያን ሁሉ ያለፍ ነው አልፈን የደረስን የክደትን ገላ የባትልን ክምር ገፍተን ያፈረስን እንዴት ታዲያ አሁን በሰለለች ሰበብ መንገድ መነጣጠል ምስላችን ይሁን የተነጣጠለ አንድ ሀቁን በሺህ ጽንፍ ከፍሎ የቀጠለ ትከሻው እስኪዝን ነፍስያው እስኪደግ በስቲ